ዛሬ አንድ ተዛዝ አለች አንድ ጓደኛው እጪ ነው የምትኖረው እና የጓደኛው ልደት ነው ናቴ ለስቆርብ ነው ግን በዙሪያዋ ሰው የለምና ልብስ ገዝቶ የሚሰጣት ሰው ስላጣሁኝ ባክሽ ሽሮ ሜዳ ሄደሽ እንደዚህ እንደዚህ ግዢልኝ መቅደስ እንዳለባላለሁ የምሰራው ሰርፕራይዝ ፈረንጆች የሚሉት ወይም ደግሞ በኛ ያልታሰበ ድንገተኛ ደስታ መፍጠር ነው። በእርግጠኝነት ቀኑን ባላስታውስም ከመት በፊት ነው የጀመርኩትኝ። የመጀመሪያ ልጄን ወልጄ ወደ ውጪ ተሰድጄ ነበርና በስደት ሄጄ ነበር እናቴ ጋር ልጄን አስቀምጬ እና የዛኔ ኢትዮጵያ ውስጥ የኦንላይን ገበያ አልተስፋፋም ነበር። እንደዚህ ኦርደር አርገሽ እንዲ ዴሊቨሪ የሚያደርጉ ምናምን አልነበሩም። እና በዛን ሰዓት ብዙ ነገሮችን ኦንላይን ላይ ያለው ለልጄን ነገር በገዛላለው ለእናቴ ለእህቴ ነገር ገዝቼ ቤት ድረስ የሚያደርስላቸው ሰርፕራይዝ የሚያደርጋቸው ሰው ቢኖር ብዬ እመኝ ነበር። እና እህቴን ለማዘዝ ስሞክር እህቴ ተማሪ ነበረች በዛን ሰዓት እናቴም ሰራተኛ ነበረች እና ወጥቶ የልቤን የሚያደርስልኝ ሰው አልነበረም። ብሩን እጄ ላይ ይዤ ሐሳቤን የሚያደርስልኝ ሰው አልነበረም። እና ሐሳቤ መጣልኝ እዛ ሆኜ ነው አገሬ ብገባ ብዙ እንደዚህ እንደኔ ገንዘብ ይዘው ፈለጉት ማድረግ ያልቻሉ ሰዎችን ሐሳብ አሳካለሁ ሚል ሐሳብ ነበረኝ። በብዛት ደንበኞቼ ውጪ ሀገር ያሉ ናቸው። ውጪ ሆነው ለእናቴ ይሄን ነገር ነጠላም ሻርፕም ሊሆን ይችላል አንድ እህት ምናልቼ እናቴ ለትቆርብ ነው ግን በዙሪያዋ ሰው የለምና ልብስ ገዝቶ የሚሰጣት ሰው ስላጣሁኝ ባክሽ ሽሮ ሜዳ ሄደሽ እንደዚህ እንደዚህ ግዢልኝ ሙሉ ቀውን ሄጄ ገዛዝቼ አቀርባለሁ እናቴ በቃ ለኔ ብር ማጠራቀም ስለምትፈልግ ምግብ ራሱ እየገዛች እየበላች አይደለም ባክሽ ሂጂና አስቤዛ ግዢልኝ አስቤዛ ሙሉ አስቤዛ ከትንሽ ነገር ከጨው ጀምሮ እስከ ጤፍ ድረስ ያለውን ነገር ሁሉ ገዝተሽ ሂጂልኝ ብላኝ ያደረስኩላት እናት አለች። አራሶች ሲወልዱ እህቴ ወልዳለችና አልጠየኳትም አንቺ በኔ ቦታ ሆነሽ በገዝተሽ ሂጂሉኛል በግዢ ሄዳለው ዳይፐር የተለያዩ ነገሮችን ልደት ሲሆን ደግሞ ልደት ቢሮ አድራስ ሄደሽ አክብሪልኝ የሚሉ አሉ። ብዙ ነገሮችን ሰራለሁ። ሶስት ልጆች ናቸው ያሉኝና ሶስተኛውን እርጉዝ ሆኜ ነው በጣም ሰራ ነበር። ከአረገዝኩበት ጊዜ ጀምሮ ሳላረግዝም በፊት አርግዤም 9 ወር ነገ እስከመወልድ ድረስ ዛሬ ስራ ላይ ነበርኩኝ። እና ሰዎች ሲያዩኝ ምናምን ያዝኑልኛል እንዴ ምን ሆነሽ ነው ምናምን ይሉኛል። ምንም ሆኜ አይደለም እላቸዋለሁ። በነገራችን ላይ ስራ ለሚሰራ ሰው ማዘን የለብንም። ስራ የሚሰራ ሰው ጤነኛ ሰው ነው። ስለቸገረውም አይደለም የሚሰራው የተሻለ ገቢ ማግኘት ስላለበት መቀመጥ ስለሌለበት ነው የሚሰራውና አርጉዞኛ እንዲሰራ ምን ሆነሽ ነው ምናምን የሚሉ ሰዎች አሉና አትበሉ እኔ ሰላም ነኝ በጣም ደስ እያለኝ ነው የምሰራው ምናምን እላቸዋለሁ። የዋጋ ልዩነት ሊኖር ይችላል። የዚህ ዋጋ ይሄ ነው፣ የዚህ ዋጋ ይሄ ነው። ስለዚህ መምረጥ እናንተ ነው ብዬ ነው ማቀርበው። ያው አንድ ቃ አንደኛ ደረጃ ሁለተኛ ደረጃ ሊኖር ይችላል አለው። ስለዚህ ይሄ ነው ጥሩ የተሻለ ብር ከፍሎ ይሄን መግዛት ይሻላል ብዬ ሐሳብ አቀርባለሁ። ይሄ ደግሞ እንደዚህ ነው ብዬ አቀርባለሁ። የመረጡትን ገዝቼ ነው ማቀርበው። አበባ፣ ኬክ፣ አሻንጉሊት፣ ሻማ የተለያዩ ነገሮችን ይዛለሁ እንደ ፓኬጅ አቀርባለሁ። በዋናነት ግን የነሱ ምርጫ አስቀድማለሁ። ምን አሰብሽ የሚለውን መጀመሪያ አንቺ ምንድነው ያሰብሽው ለመስጠት ብዬ ጠይቃለሁ። አይ አንቺ ያልሽው ምን ቢሆን ትመክሪኛለሽ ሲሉኝ አስተያየት ሰጣቸዋለሁ። የትም ቦታ ሄጄ አፈላልጌ ዋጋውን እያሳየኋቸው እየነገርኳቸው አንዳንዴ በቪዲዮ ኮልም እያሳየው ምን እያልኩኝ ገዝቼ ያሉኝ ቀን አድርሳለሁ ማለት ነው። ዙሪያ ብዙ ደንበኞች አሉ። ለምሳሌ አበባ መወስድበት ቦታ አለ። እቃዎችን መገዛቸው እንደ ደንበኛ ከአመት በላይ በቃ እኔ አንድ ቦታ መግዛት ከጀመርኩኝ አንድ ቦታ ነው መገዛውና ለነሱም የስራ እድል እንደሆንኩኝ ይነግሩኛል። እና በጣም ጥሩ ነው በስሬ የሚሰሩ ሰዎችን ጨምሮ ማለት ነው።
ብዙ አልተፈተንኩም እኔ ስራው ላይ ምክንያቱም ማህበራዊ ድረገጽን በጣም እጠቀማለሁ በጣም ስለምጠቀም አለ አንድ ፔጅ አለ እሱ ፔጅ ለፌስቡክ ፔጅ ላይ ብዙ ሰዎች ስለሚያቆኝ ያዙኛል ለታማኒነቱ ምንም ሐሳብ አይገባቸውም ቀድሞ ብር አስገብተውልኝ በጣም ስለምሳተፍ ስለሚያቆኝ ገንዘብ እጃቸው ላይ ይዘው ብዙ ነገር ማድረግ ያልቻሉ ሰዎች ለነሱ መፍቴ ሆኜ እኔም ደግሞ ኑሮዬን እየደጎምኩበት ነው ያለሁትኝ ማይጎዳ እኔን ደግሞ የሚጠቅም ነገር ነው እንጠይቀውና እግዚአብሔር መስከን ቆንጆ ነው ነገ ስራዬ እንዳይበላሽብኝ በተቻለኝ አቅም ራሴን ጎድቼ አንዳንዴ መጨመር ካለብኝ ሁላ ጨምሬ እንትን እምልበት ጊዜ አለ የማይሆን ነገር እንትን ከመልብ ያልጨምርም ራሱ ሲሉ ሲከራከሩ ከራሴ እንትን ብዬ አንዳንዴ ጥሩ ነገር ለመፍጠር መጀመሪያ ላይ መጎዳት መቻል አለብሽ አልጋ ባልጋ ይሆንም እና እናትም ሆኔ በጣም ጠቅሞኛል በሰዎች ዘንድ ታማኒ ለመሆን አልጋ ባልጋ ይሆንም እኔ አሁን እዚህ ጋር ዝም ብዬ እንትን አላልኩኝም የሆነ ነገር ይኖራል ከፍታ ይኖራል ዝቅታ ይኖራል ስለዚህ ያን ነገር እየተቋቋሙ ያልፋል ይያልን አዳዲስ ነገሮችን እየፈጠርን እንትን ምንል ከሆነ ስኬታማ ማማኑንበት ምክንያት የለም ዛሬ አንድ ተዛዛ አለችኝ አንድ ጓደኛ ውጪ ነው መስኖረው እና የጓደኛው ልደት ነው እዚህ ነው ያለችው ጓደኛ አዲስ አበባ ናት ስለዚህ መግደብ አክሽን እኔ እንደብታቂ ውጪ ነው ያለውቲኝ እስቲ ሂጂና ኬክ አርገሽ አበባ አድርገሽ ትን የሆነ ቸኮሌት ምናምን አርጊበትና ስራ ቦታው ሄደሽ ፖስት ካርድ ላይ የምትጻፍ ነገር አለች እሷንም ጽፋልን ልካልኛለች በቴክስት እኔ እንትኑን ኮፒ አድርጓለሁ ፖስት ካርዱ ላይ እንደዛ አድርገሽ አስደስችልኝ ብላኛለች እዚህ ባለቤት ሙሴው ማን እንደሆነ የራሳችን ልጆች ምን አስቀምጥበት ተቋም ነገር አዘጋጅቼ እናቶችን በስር ያስቀምጬ የመስራት እቅድ ነው ያለኝ ብዙ እናቶች አሉ ቤት መስራት እየቻሉ ተመረው ቤት ቁጭ ያሉ ብዙ ሐሳብ ጭንቅላታቸው ላይ ያለ ልጃቸውን የሚያስቀምጡበት በማጣት ሊሆን ይችላል ገንዘብ እጥረትም ሊሆን ይችላል በተለያየ ምክንያት የተቀመጡ እናቶች አሉ ብዙ ኢነርጂ ይዘው ማለት ነው ስለዚህ ከብዙ እናቶች ጋር አስፋፍቼ መስራት እፈልጋለሁ እንደ ትልቅ ድርጅት ይሆናል ብዬ ነው ማስበው ማይሆንበት ምክንያት ደግሞ የለም ጠንክረን ከሰራን ማይሆንበት ምክንያት የለም በትልቅ ቦታ ታገኛላችሁ ብዬ አስባለሁ